በሰማይ የተከፈተች በራየው እንደ መለከትም ድምጽ ያለውን ፊተኛውን ድምጽ ሰማው ከኔ ጋር ይነጋገር ነበር እንዲህም አለኝ ወደዚህ ውጣና ከዚህ በኋላ ሊሆን ያለውን እኔ አሳይሃለሁ ያን ጊዜም በመንፈስ ነበርኩ እነሆ ዙፋን በሰማይ ተዘርግቶ ነበር በላዩም ተቀማጭ ነበር ተቀምጦም የነበረው መልኩ የኢያሰጲድ በዙፋኑም ዙሪያ መልኩ መረገድን የመሰለ ቀስተ ደመና ነበር በዙፋኑም ዙሪያ 24 ወንበሮች ነበሩ በእነዚያ ወንበሮች ላይም 24 አለቆች ተቀምጠዋል ነጭ ልብስም ለብሰዋል በራሶቻቸውም ላይ የወርቅ አክሊሎች ደፍተው ነበር ከዙፋኑም መብረቅና ብርጭልጭታ ነጎድጓድም ይወጡ ነበር በዙፋኑ ፊት 7 የእሳት መብራቶች ይበሩ ነበር ይኸውም የእግዚአብሔር ቅዱስ መንፈስ ነው ራእየ ዮሐንስ በመጽሐፍ ቅዱስ በአዲስ ኪዳን ክፍል የሚገኝ ብቸኛው የትንቢት መጽሐፍ ነው የኢትዮጵያ ሊቃውንት የራእየ ዮሐንስ መጽሐፍ ደረቅ ሐዲስ ብለው ይጠሩታል የዚህ ምክንያት ራእየ ዮሐንስ ከአዲስ ኪዳናት መጽሐፍ በተለየ በመሳሌና በመልክቶች የተሞላ ለትርጓሜም ከበድ ያለ በመሆኑ ነው እንደምን ሰምታችኋል ውድ ያዝ ቤተሰቦች በዛሬው ዝግጅታችን ራእየ ዮሐንስ የዓለም መጨረሻ የተሰኘውን የዲያቆን ዳንኤል ክብረት መጽሐፍን ዋቢ አድርገን እጅግ አስደናቂና አስፈሪም ስለሆነው የራእየ ዮሐንስ መጽሐፍ መረጃዎችን ይዘንላችሁ ቀርበናል መልካም ቆይታ የመጽሐፉ ስም በግዕዙ ራእዩ ለዮሐንስ አቡቀለምሲስ በአማርኛው ደግሞ የዮሐንስ ራእይና በግሪኩ አፖካሊፕሰስ የሚባል ሲሆን የግሪኩ አፖካሊፕሰስ ሲተረጎም መገለጥ የተሸሸገውን ማሳወቅ ማለት ነው የዮሐንስ ራእይን መጽሐፍ የጻፈው ወንጌላዊ ዮሐንስ ነው ለዚህ እንደ ማስረጃ ከሚቀርቡ ጉዳዮች ውስጥ አንደኛው ራእየ ዮሐንስን የጻፈው ሰው የታናሽ እስያ አብያተ ክርስቲያናትን የሚያውቅና በአካባቢው ያገለገለ መሆኑን ራእዩ ያስረዳል በዚህ ያገለገሉና ያስተማሩ ደግሞ ወንጌላዊው ቅዱስ ዮሐንስ መሆኑ ነው ሁለተኛው ማስረጃ ወንጌላዊ ዮሐንስ ወደ ፍጥሞ ደሴት በተጓዘበት ጊዜ ራእይ እንደተመለከተ የቤተ ክርስቲያን ታሪክ ተመዝግቦ መገኘቱ ነው ሶስተኛው ቅዱስ ዮሐንስ በወንጌሉና በመልእክቶቹ ላይ ስሙን ሳይገልጥ በራእዩ ላይ ግን ማን ለማን የገለጠው እንደሆነ ለማሳየት ትህትና በተሞላው መልኩ 4 ጊዜ ስሙን ገልጿል። የኢትዮጵያ ሊቃውንትም ራእዩ የዮሐንስ ወንጌላዊ መሆኑን በትርጓሜያቸው በጸሎታቸውም ገልጠውታል። እነዚህና አያሌ መረጃዎች መጽሐፍ የወንጌላዊ ቅዱስ ዮሐንስ መሆኑን ያረጋግጣሉ። ስለ ጸሐፊው በብዙ ሊቃውንቱ ዘንድ አጠራጣሪ ባይሆንም አንዳንድ ለየት ያለ ሐሳብ አንስተው ስለነበር በመረጃ አስደግፎ ማቅረቡ አግባብነት ስላለው ነው። ወንጌላዊ ቅዱስ ዮሐንስ በመጽሐፉ እንደገለጠልን ራእየ ዮሐንስ የተጻፈው በፍጥሞ ደሴት ነው። ፍጥሞ ደሴት ከታናሿ እስያ ወይም የዛሬዋ ቱርክ ምዕራብ ጠረፍ 40 ማይልስ ከኤፌሶን ከተማ ደቡብ 50 ማይልስ ርቃ በኤጂያን ባህር የምትገኝ ድንጋያማ ደሴት ናት። ቅዱስ ዮሐንስ ተግዞበት የነበረውና ራእዩን ያየበት ዋሻ በተራራ ላይ በአቡቀለምሲስ ዮሐንስ ገዳም ስር ይገኛል። በኢትዮጵያና ግሪክ ቤተክርስቲያን ትውፊት መሰረት ቅዱስ ዮሐንስ ራእዩን ያየ ሲነግረው የጻፈለት አብሮኮሮስ የተባለው ደቀ መዝሙሩ ነው። ቅዱስ ዮሐንስ በድምጥያኖስ ዘመን በተነሳው የክርስቲያኖች ስደት ተግዞ በሄደበት ከኢየሩሳሌም ጥፋት በኋላ በ95 ወይም በ96 ዓመተ ምህረት አካባቢ ራእዩን ያየ የተጻፈ መሆኑን ብዙ ሊቃውንት ተስማምተውበታል። የኢትዮጵያን ሊቃውንት ግን ራእዩ የተጻፈው ጌታ ባረገ በ9 ዓመቱ መሆኑን ይገልጣሉ። ከዚህ በተለየ መልኩም አግናጢዮስ ምጠው ለአንበሳ ዮሐንስ ወንጌላዊ ራእዩን እያየ የጻፈው በድምጥያኖስ ዘመነ መንግስት መጨረሻ ከ81 እስከ 93 ዓመተ ምህረት መሆኑን ገልጧል። ራእየ ዮሐንስ የተጻፈው በቅዱስ ዮሐንስ ሀገረ ስብከት ስር ለነበሩት ለ7ቱ የታናሽ እስያ አብያተ ክርስቲያናት ሲሆን አጠቃላይ መልእክቱ 3 ክፍሎችን ይዟል። ይህም ምዕራፍ 1 ላይ መግቢያው ሲሆን ማን ራእዩን እንደገለጠው ለማን እንደተገለጠ ለማን መልእክቱ እንደሚላክ ራእዩ የት ቦታ እንደታየ ባጭሩ ይገልጻል። ምዕራፍ 2 እና 3 ደግሞ በታናሽ እስያ ለሚገኙ ለ7ቱም አብያተ ክርስቲያናት በየራሳቸው የተላከላቸው መልእክትን ይዟል። ከምዕራፍ 4 እስከ 22 ያለው ደግሞ ለመላው ዓለም የተገለጠ መልእክት ነው። መጽሐፉ ዘመናት በተፈራረቁ መጠን ዓለም የኢየሱስ ክርስቶስን የማዳን ሥራ በስጋ ከተገለጠበት ከመጀመሪያው ክፍለ ዘመን እየራቀች
በአካል የተገኘው ተመልክተው ምስክርነት የሰጡት ሐዋርያት ረፍተሞት እየገጣቸው በክርስቲያን ላይ ውስጣይም ሆነ አፋዊ ፈተና እየተፈራረቀ በመጣ ቁጥር አስቀድሞ ደሙን አፍስሶ ያዳነን ክርስቲያኑንም በደሙ የመሰረታት ኢየሱስ ክርስቶስ ምንጊዜ ከርሷ እንደማይለይ ለመግለጥ የተጻፈ መጽሐፍ ነው። የሰው ልጅ ህይወት ላይ ፈተና ሲፈራረቅ የመውጫውን መንገድና የነገረውን ተስፋ የሚፈልጉበት መጽሐፍ ቢኖር ይኸው ራእየ ዮሐንስ መጽሐፍ ነው። ራእየ ዮሐንስ የእግዚአብሔር ፍጹም ፍቅር የተገለጠበት በተስፋ የተሞላ በመንፈስ የሚፈጸምን ሥርዓት አምልኮ የሚያሳይ የመንግስተ ሰማያት መግለጫ የሰው ልጅ ፍጹም ደህንነትን የሚያሳይ የድልና የመስጋና መጽሐፍ ነው። ራእየ ዮሐንስ በቅዱሳንና በክፎች መካከል የሚደረገውን ተጋድሎና የዲያብሎስ አወዳደቅና ፍጻሜን በተመለከተ በዝርዝር እናገኝበታለን። ስለ አዲስቷ ሰማይና ምድር በውስጧ ስለሚገኙትም ደስታና ክብር በዚያም ስለሚከናወነው ሁሉ ይተርክልናል። በተለይ ሐሳዊ መሲህ በሚነሳ ጊዜ በክርስቲያን የሚደርስባት ፈተናና የመውጫውን መንገድ እንዲሁም የጸኑት የሚያገኙትን ዋጋ ይተነትንልናል። ቅዱስ ዮሐንስ ራእዩን የጻፈበት ምክንያት አንደኛ ብዙዎቹ የፋርስ ነገስታት የሰሩትን የአርጤምስ ጣዖት በማምለካቸው ሁሉንም ሊያስተምር ነው። ሁለተኛው ደግሞ መላእክት ተብለው ለተጠሩ በታናሽ እስያ ከተሞች ለሾማቸው 7 ሊቃነ ጳጳሳት በቤተክርስቲያን መልካም አስተዳደርና ህይወት ዙሪያ ለመምከር ነው። ሶስተኛው የክርስቲያኖችን ሰማያዊ ህይወትና የመላእክት የጻድቃን የሰማዕታትን ክብር ለማሳየት ነው። አራተኛው ደግሞ የጥጦስ የሐሳዊ መሲህን ንጻአትን የመንግስተ ሰማያትን ነገር የገለጸበት እግዚአብሔር ጻፍ ስላለው ለማስረዳት ጽፏል። ራእየ ዮሐንስን ከሌሎች መጻሕፍት ልዩ የሚያደርጉት የራሱ የሆኑ ልዩ መገለጫዎች አሉት። እነዚህም አንደኛው በምሳሌዎችና በመልእክቶች የተሞላ መሆኑ ነው። በመጽሐፉ ከ300 የሚበልጡ ምሳሌዎችና መልእክቶች አሉት። ይሄ የሆነበት ምክንያት በአንድ መልኩ ሰማያዊ ነገርን በምድራዊ ቋንቋ መግለጽ ከባድ ስለሆነ ነው። በሌላ መልኩ ደግሞ ራእዩ ጥልቅ ምስጢር የያዘ በመሆኑ ትርጉማቸው ጥልቅና ሰፊ በሆኑ ምሳሌዎችና መልእክቶች ተገልጧል። ሁለተኛ ልዩ የሚያደርገው የሁለት ዓለም መጽሐፍ መሆኑ ነው። ይህም ራእዩ በዚህ ዓለም ያለውን የዝግጅት ኑሮና ሰማያዊውን ህይወት ስለሚያሳይ ነው። ሶስተኛ ራእየ ዮሐንስን ልዩ የሚያደርገው የቃል ኪዳኑ ፍጻሜን የሚያሳይ መሆኑ ነው። ማለትም በብሉይና በአዲስ ኪዳን እግዚአብሔር ለሰው ልጅ ቃል የገባቸውን ነገሮች እንደሚፈጽም የሚያሳይ መጽሐፍ መሆኑ ነው። ከዚህ በተጨማሪም መጽሐፉ ታማኝነት ያለው ዋጋ ፈጣሪ የፍቅር አምላክ ስለመሆኑ ብዙ ጊዜ ተደጋግሞ ስለተጠቀሰው ዙፋንና ስለ 7 ቁጥር 1ምታ ማስገንዘቡን ልዩ ያደርጋል። በዮሐንስ ራእይ ተደጋግሞ ከተገለጡት ነገሮች አንዱ 7 ቁጥር ነው። 7 ቁጥር በመጽሐፍ ቅዱስ ፍጹም ቁጥር ነው። ራእየ ዮሐንስ ከማንኛውም የሐዲስ ኪዳናት መጽሐፍት ይልቅ ብዙ የብሉይ ኪዳን መጽሐፍት የተጠቀሱበት ነው። ምን ያህል ለሚለው ግን እንደ ሊቃውንቱ አቀራረብ ይለያያል። አንዳንዶቹ 195 ያደርሱት፣ ሌሎቹ ግን እስከ 1000 ያደርሱታል። አንዳንድ ሊቃውንት ራእየ ዮሐንስን የማህበር መንፈሳዊ ጉዞና አምልኮን የሚያሳይ መጽሐፍ ነው ይላሉ። ለዚህም ምስክር የሚሆናቸው መጽሐፉ ውስጥ በማህበር የሚደረግ ዝማሬ፣ ቅዳሴ፣ ምስጋና፣ ተጋድሎ እንጂ ግለሰቦች አለመታየታቸው ነው። ራእየ ዮሐንስ አሁን ያለንባት ቤተክርስቲያን የሰማያዊቷ ቤተክርስቲያን በርና ምልክት መሆኗን ያሳየናል። ራእየ ዮሐንስ ለትርጓሜ ከባድ ከሚባሉ መጽሐፍት ውስጥ አንዱ ነው። የዚህን ከባድነት የተገነዘቡት ሊቅም ራእየ ዮሐንስ በመልአት ማወቅ የሚቻለው በዓለም ፍጻሜ ብቻ ሳይሆን አይቀርም ብለው ተናግረዋል። ራእየ ዮሐንስን ለመተርጎም ሊቃውንት የተለያዩ መንገዶችን ይጠቀማሉ። የተወሰኑትን መንገዶች ለማየት ያህል አንደኛው መንገድ የፕሪተሪስ መንገድ በመባል ይታወቃል። ይህም መንገድ የሚከተሉ ሊቃውንትም የዮሐንስ ራእይ በእነርሱ ዘመን ለነበሩ ሰዎች የተነገረና በዚያው ዘመን የተፈጸመ ነው ብለው ያምናሉ። ይህንን ብቻውን ለመቀበል ግን አደጋሽ ነው። ሁለተኛው የትርጓሜ ደግሞ ታሪክ ተኮር ነው። ይህም የዮሐንስ ራእይ ከቅዱስ ዮሐንስ ዘመን እስከ ዓለም ፍጻሜ ያለውና ከቤተክርስቲያን ጋር የተገናኘውን የዓለም ታሪክ የያዘ ነው በሚል ሳቢ የሚተረጎም ነው። ይህ ትርጓሜ የራእዩን መንፈሳዊ ትርጓሜን የረሳ ሲሆን፣ ሶስተኛው መንገድ የመንፈሳዊ መንገድ ነው። ይህም ሁሉም ነገር ታሪካዊ ሆኖ የተፈጸመ ነገር የለም፣ መንፈሳዊ ትርጉም ብቻ ናቸው ብለው ያምናሉ።
አራተኛው መንገድ ነገ ተኮር ሲሆን ራዩ ከርሱ ዘመን ከተደረጉ ነገሮች ጋር ምንም ግንኙነት የለውም ብለው ያምናሉ። አምስተኛው የሐሳባውያን መንገድ ሲሆን ይህም ወደፊት የሚፈጸም አንዳሽ ነገር የለውም ብለው ያስባሉ። ስድስተኛው ጥንታውያን ዲስፐንሴሽናሊስት በራዩ ዮሐንስ የተደረገ ሁሉ አንድም ሳይቀር ይፈጸማል፣ ቤተክርስቲያንም እስራኤልን አልተካችም ብለው ያምናሉ። የመጨረሻው ዘመናውያን ዲስፐንሴሽናሊስቶች ሲሆኑ በራዩ የተነገረው ትንቢት በእስራኤል ትውልድ ትላንት የተፈጸመ ሁሉ ወደፊትም ይፈጸማል ብለው ያምናሉ። እንደ ዲያቆን ዳንኤል ክብረት እይታ የዮሐንስ ራእይን በተሻለ መልኩ ለመተርጎም ሁሉንም በየቦታቸውና እንዳስፈላጊነታቸው መጠቀም እንደሚያስፈልግም ያስረዳል። ራእይ ዮሐንስ የሚፈጸምበት ጊዜ መቼ ነው? ለዚህ ራእይ ዮሐንስ ምዕራፍ 22 ከቁጥር 6 እስከ 7 እንዲህ ይላል። እነርሱም እነዚህ ቃሎች የታመኑና እውነተኛ ናቸው። ነቢያትም መናፍስትም ጌታ አምላክ በቶሎ ሊሆን የሚገባውን ነገር ለባሪያዎቹ እንዲያሳይ መልአኩን ሰደደ። እነሆ በቶሎ እመጣለሁ፣ የዚህን መጽሐፍ የሚጠብቅ ብፁዕ ነው አለኝ። ከዚህ እንደምንረዳው ቀኑ በዚህ ተብሎ አልተነገረንም፣ ነገር ግን በቶሎ ይሆናል ነው የተባልነው። አቆጣጠሩንም አመቱንና ቀኑን አናውቅም፣ ይህን የሚያውቀው ፈጣሪ ብቻ ነው። አንዳንድ ምልክቶቹን ስናይ ግን ከትላንትናው ይልቅ ጊዜው መቅረቡ ምልክቶቹን በመመልከት መረዳት ይቻላል። መቼም ይሁን ግን ንስሐ ገብቶ ቃሉን መጠበቅ የግድ ይለናል።